سلام دي ناتشو ريفرنس وتشاتشن بند زينت منجد كازا جن بوهالا بزو ريفرنسينج ستايل وتش بند زينت منجد هانجينج اندنت لاين دنسف ياسكاد جنال هانجينج اندنت مالت رجمو يمجمرون لاين بيتشا ودي ليفت فلاش ادرجن يتك اروتن لاين وتش غابا اندنا ادرجنو يميازون ይሄን سنادرك ሩሎች አሉ ማለት ነው ገባ سنادرك 0.5 ኢንች ነው ወደ ውስጥ ገባ እናደርገው ማለት ነው ሁለተኛው ደግሞ አልፋቤቲካሊ ኦርደር እንድናደርግ ያዙናል ማለት ነው ብዙ ተማሪዎች ይሄን ስተት ሲሰሩ ማመልከት የተለመደ ነው ስለዚህ በዚህኛው ቱቶሪያል በቀላሉ ይሄን እንዴት እንደምትሰሩ ሁለት መንገዶችን አሳያችኋለሁ ተከታተሉኝ የመጀመሪያው ስቴፕ ሬፈረንሶቻችሁን በእንደዚህ አይነት መንገድ ታዘጋጃላችሁ የመጀመሪያው መንገድ ይሄን ከዚህ ሬፈረንስ ላይ እኛን ሁለቱን ላይኖች ብቻ ነው ወደ ውስጥ ገባ እናደርገው ወደ ውስጥ ገባ ለማድረግ 0 ሌር ላይ ተመጡና ከስር በኩል ትጎትታላችሁ ማለት ነው እንደዚህ ስትጎትቱት ሁሉንም ወደ ቀኝ እንዴንት ያደርጋል እኛ ግን ምን ፈልገው የመጀመሪያው ላይን ወደ ፊል ለፊት ወደ ግራ ወጣ እንደል ነው ስለዚህ መታችሁ ከላይ በኩል ደግሞ አሁን ሌፍት ፍላሽ ታደርጋላችሁ በእንደዚህ አይነት መንገድ ማስተካከል ይቻላል ይሄኛው መንገድ ምናልባት ለብዙዎቻችሁ ሁሌ ያስቸግር ስለሚችል ቀላሉን መንገድ ላሳያችሁ ሁለተኛው መንገድ ማለት ነው ሁለተኛው መንገድ ያዘጋጃችሁትን ሬፈረንስ ሙሉ በሙሉ በአንዴ ሴሌክት አደርጋላችሁ ሴሌክት ካደረጋችሁ በኋላ እዚህ ጋር ፓራግራፍ ካምለው ፊት ለፊት ላይ ቀስት አለች ይሄ ቀስት ሾው ዲ ፓራግራፍ ዳያሎግ ቦክስ ላይ በዚህኛው ቀስት ላይ ክሊክ እናደርጋለን እዚህ ጋር ሁለተኛው ኦፕሽን ላይ ኢንደንቴሽን ይላል ኢንደንቴሽን ላይ ሌፍት ራይት ዴን ስፔሻል ይላል ከፊል ለፊቱ ስፔሻል በመለው ላይ እዚህ ጋር ቀስት ላይ መታችሁ ድሮፕ ዳውን ሜኑ ላይ ክሊክ ታደርጋላችሁ የመጀመሪያው ማራጭ እናነላል ሁለተኛው ፈርስት ላይ ይላል ሶስተኛው ሃንጊንግ ይላል ሃንጊንግ በመለው ላይ ክሊክ እናደርጋለን ማለት ነው ሃንጊንግ ካልን በኋላ ኤፒ ሬፈረንሲንግ ስታይል 7th ኤዲሽን ላይ ሃንግ ምናደርገው 0.5 ኢንች ነው ብያችኋለሁ እዚህ ጋር ሴት ማድረግ ትችላላችሁ then መታችሁ ኦኬ ማለት ነው በዚህ አይነት መንገድ በአንዴ ሁሉንም በሃንጊንግ ኢንደንት ይጽፍላችኋል ማለት ነው ሌላኛው ደግሞ አልፋቤታይዝ ለማድረግ እዚህ ጋር ተመጡና A to Z በመለው ቀስት ላይ ይሄ አልፋቤታይዝድ ሴሌክትድ ቴክስት ይላል በዚህኛው ላይ ክሊክ ታደርጋላችሁ then እዚህ ጋር መታችሁ አሴንዲንግ ኦርደር ይላል ባይ ዲፎልት ተመርጧል እዚህ ጋር ክሊክ እናደርጋለን መተን ኦኬ ማለት ብቻ ነው ሙሉ በሙሉ አልፋቤቲካሊ ኦርደር ያደርግላችኋል ማለት ነው በእንደዚህ አይነት መንገድ በቀላሉ መጠቀም ትችላላችሁ ስለተከታተላችሁኝ አመሰግናለሁ